አትለወጥም ብለሽ ጨለማ ውስጥ ተሽኝ ሄድ ነው መረሳው። ምን ነው መረሳው? ሁሉንም ነገር እርሳው። ለምን መጣ? ለምን መጣው? እንጃ። እግሬን እኮ አትሂድ ብዬው ነበር፣ ግን ሳልፈልግ ወደ አንቺ አመጣ። አትጃጃል። እንዳመጣ ብዬ ነበርኩ። ናፈቅሽኝ። እኔ ራሴን ጀምሬያለሁ። እየመጣህ አትበጥብጠኝ። በቃ ሳኝ። ምኑን ነው የምረሳው? አንቺ በህይወቴ ምን ያህል ቦታ እንዳለሽ ነው የምረሳው? ወይስ የመጀመሪያ ቀን ሳይሽ የተሰማኝን ስሜት ነው የምረሳው? አትለወጥም ብለሽ ጨለማ ውስጥ ተሽኝ ሄድ ነው መረሳው? ምኑን ነው የምረሳው? ሁሉንም ነገር እርሳው። በቃ ሳኝ። ከነመፈጠር ይሳኝ። ጥላኝ። አንቺ ጠልተሽኛል። አንቺ አትወጂኝ። አንድ ያልወደህም በኝ። ሁለተኛ ህይወትሽ ውስጥ አልመጣም። አልወድህም። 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 ልቤ ሚዛን አልባ ለቅጽበት ፈገግታ እውነት የሚያነባው በደልሽን ካስታወስ እንዲቆየኝ ደጅ ምነው ጠረን ለቁንጅና ሽማ ምን ይወጣለታል አገር ተሰብስቦ ወንበሩ ሰዋል ነበር። ምን አይነት ጅል ነው ባክሽ? ነበር የተባለ እንዳንተ አይነት ደረግ ሆ መለሳለስ ሲችል እድሉን አስበላ ነው የምትይ? አዎ ገና ድርቅናው ራሱንም ያሳጣዋል። የት አባት? ምናልባት ግን ድርቅናውን የምትወድለት ያገኝ ነው። እሱን በማን እንደሚብስ እናያለን። አንቺን እያለ እንጂ ያባከነኝ ነፍሴ አንቺ በቃ ብንጣላም ለመጀንጀን ዝግጁ ነሽ? ታዲያ አንተ እኮ እንዲህ በቀልድ አድርገው ካላሳዩ አልገባህ አለ። በያውን ቀልዱን ተይ። ለምን ድርቅርቅ አለለም? ወደዚህም ወደዚያም እዚሁ ትወደዳች። አንቺን እያለ እንጂ ያባከነኝ ነፍሴ አላንስም ነበር እኔማ ለራሴ። አባት ወይ ፍቅር ማለት ላንተ ማለት ነው? ፍቅር ማለት ራስ ወዳድነት ነው። ራስ ወዳድነት? አዎ። ለምሳሌ እኔ አንቺ ማፍቀር ከምችለው በላይ አፈቅርሻለሁ፣ ግን ለራሴ ስል። የህይወቴ ጣዕም አንቺን ከማፍቀር ስለሚቀዳ ነው ማፈቅርሽ። ስወድሽ ሰላም ስለሚሰማኝ፣ እንደ ኖርኩ እንኳን የማውቀው አንቺን ሳፈቅር። ስስቂ ጭንቀትና ድብርቴ እርግፍ ብሎ ይጠፋል። በአንቺ ደስታ ውስጥ ከአንቺ በላይ እኔ እደሰታለሁ። ስለዚህ ለራሴ ስል ሁሌም ደስተኛ እንድትሆኝ አድርግሻለሁ። ስታዝኒ ዓለም ማቅ ትለብሳለች። አንዲት ጠብታ እንባሽ እንደ ውስጥ እግር እሳት ትለበልበኛለች። ስለዚህ ለራሴ ስል እንዲደብርሽ እንዲከፋሽ አልፈልግም። ያንቺ አንዲት ዘለላ እንባ ከዓይንሽ ከሚወርድ እኔ ህይወት ዘመኔን ባነባ እመርጣለሁ። እና ለራሴ ስለምወድሽ እራሱ ደስ ስለሆንኩ። እሺ እኔ ፈላስፋ ከራሴ በላይ ልወድሽ። እንደውም
ራሴን በጣም ስለምወድ ነው ለራሴ ምርጧን ሴት የመረጥኩት። የምወድሽ የምንከባከብሽ ያላንቺ መኖር ስለማልችል እወድሃለሁ። እቺን ቃል ለመስማት ብዙ አልፋሽ። ቆይ መድከሜን ለምን ፈለግሽ? ሴት እኮ ነኝ። ከንግግሬ ፍቅሬን አታገኝም። ጊዜ ይፈልግ ነበር። አንተ ግን በጣም ችኩል ነህ። እንቆቅልሽ ሆና ተጎዳ ትውደደኝ ምንድነው ዛሬ ጥርስ በጥርስ ሲሆን? አባቴ ምን እንደተፈጠረ ብነግርህ እኔ አንተ ልጅ ቁርአን አትንፋብኝ። ይልቅ ምንድነው የተፈጠረው? ስንት ጊዜ የሚለፈው ፕሮጀክት ሳካ በጀቱን አጸደቁልኝ። እውነት? አዎ አባቴ አሸነፍኩ። የማን ልጅ ሲጀመር ያንተ ልጅ እኮ ነው። ግን መቦረቅን ትተህ ስለ ነገ ነው ማሰብ ያለብህ። በጣም ትልቅ ኃላፊነት የተሰጠው። እሺ በቃ እንደዚህ ብቻ ነው የምትደሰት? የስንት ጊዜ ሲሳካ ብቻ ነው የምትለኝ? ወንድም ማለት ነው። በእንዴት ታምኝ እስኪ አንድ ቀን ተደስታ አዎ አሸነፈ። ሲጀመር የማን ልጅ መሰለህ? የኔ ልጅ እኮ ነው። እንዴት አልጎረር? አንተ ራሱ በዛ ልጅ ጎረር የለ እንዴ? እንዴት ደስ እንዳለኝ። ይልቅ የደስደስ ጃምቦ ጋብዛለሁ። እዛው እንገናኝ። እሺ እሺ እሺ። ምን ሆነ? ፕሮጀክቱ ምን? እርስ በርስ ተመሳጠር
ፕሮጀክት ነጠቁ። የስንት ጊዜ ህልሜ ልፋቴን ድካሜን ያጨናገፉብኝ አባዬ። አንተ እያለቀስክ እንዳይሆን ወንድ ልጅ አይደል እንዴ? ይሄ ባይሳካ ሌላ ትሞክር። ህልሜ እኮ ነው አባዬ፣ ስንት ጊዜ ሙሉ እንዳለፈውበት እያወቅ። ለነገሩ አንተ አዋታ አለቃቅስ፣ ወንድ ልጅ አያለቅስም። ስለ ቀጣዩ ነው ማሰብ ያለብህ። መቼ ነው ግን ህመም የሚገባ? መቼ ነው ሀዘኔ ግን የሚታወቀ? ደስታዬም ሀዘኔ ምንም ስሜት አይሰጠን ማለት ነው? ለምን አምላኪ ለምን አሳይተህ ትረሳዋለህ? ለምን አስደስተህ ታሳዝነዋለህ? እሱ እኮ ጭንቀት አይችልም። ፕሮጀክቱን አሳካው ብዬ ስለማስገብቼ ነው አምላክ። አንተ ምን ሲመስላል እንዴ? ባረከው ምን በቅድሙ ነገር ነው እስካሁን እንደዛው? አንድ ቀን እንኳን አሰብክ? ምን በፈጣሪ ውስጥ ምን ደህና ስራ እንዳለ ሰው ፈጣሪ ወሰደኝ እናንተ አለ። ፈጣሪ ውሰደው ይወስደናል። እኛም ባክ ማንንም አይፈልገንም። ፈጣሪ ራሱ አይፈልገንም። I wrote this song for my best friend who never left my side when I needed her most. አምላኬ ሆይ አንተ ለኔ ያልክልኝ ውለታ ብዙ ልቁጠረው ብል እንኳን ስንትን ቁጥር ስንትን እችላለሁ። በታመምኩ አቅም ባጣው ጊዜ እንደዛ ቤቴ በሰው እንዳልሞላ ሁሉም ተጸይፈውን ብቻዬን ስቀር ውሃ የሚሰጠኝ አንድ ሰው እንኳን ሳጣ አንተ ግን እንደ ሁሉም አብረኸኝ ነበርክ። የምለብሰው ባጣው በታረስኩ ጊዜ አንተ ነበርክ። ችግር ባሸማቅቀኝ ሀፍረት አንገቴን ባስደፋኝ ወቅትም አንተ አልተውከኝ። በምሕረት እጅ ዳበስከኝ። ዘንድሮማ አይተርፍም እንዳልተባልኩ በአንተ ባዘኝ በእግሬ ቆምኩ። ድጋሚ ሕይወት ዘራው
እንደ ሁሌውም አብረኸኝ ነበርክ። ከችግር አወጣኝ። አያልፍም ያልኩት መራራ ጊዜ እንደ ዘበት አሳልፈህልኛል። አመሰግናለሁ። ተመስገን። ከምንም በላይ ጭንቀቴን፣ ደስታዬን፣ ፍርሃቴን ሁሉ ለአንተ እንድነግርህ አለህልኝ ብዬ እንድጽናና ተስፋ እንዳደርግ አምላኬ ስለሆንክ አመሰግናለሁ። ተመስገን። ከምንም አንተ ትበልጣለህ። እንኳን አምላኬ ሆንክ።